እሺ ዘነባ ዱኛ አባላለሁ የማክሲሚክ ከተማ ነዋሪ ነኝ በአዲስ አመት ሀገሬ ላይ እንድኖር የሚፈልገው ነገር የህዝብ ሰላምና ደህንነት ጉዳይ ነው አዲስ አመት ህዝቡ ሙሉ ትኩረቱን ሰላምና ልማት ላይ ኢኮኖሚውን የማሳደግ መፍጠር ላይ ትኩረት አድርጎ ቢሰራና ሰላማችን ቢረጋገጥ እመኛለሁ ወጣቶች ስራ እድል ተፈጥሮላቸው ኢኮኖሚው ላይ መፍጠር የሚችሉትን አሴት መፍጠር የሚችሉበት እድል የሚፈጠርበት አመት ቢሆን እመኛለሁ ሶስተኛው ኮሮና ተወግዶ ህዝቡ በተረጋጋ መንገድ ሙሉ አቅሙን ልማት ላይ ትኩረት አድርጎ ሀገራችን ወደ ተሻለ የድገፍ ከፍታ የምትመጣበት አመት ቢሆን የኢትዮጵያ ህዝብ እንኳን ለአዲሱ ለ2013 ዓመተ ምህረት በሰላም አደረሳችሁ አዲሱ አመት የሰላም የልማት የተረጋጋ የህዝብ አንድነትና የኢትዮጵያን ከፍታ የምናይበት አመት ይሁንልን አንተን ተስፋ ይባላል ማክሰኝት ኗሪ ነኝ በ2013 ዓመተ ምህረት በአዲሱ አመት ለሀገሬ የምመኘው ሁሉም የህብረተሰብ ክፍል እኩል የሚታይበትና ፍትህ የሚነግስበት አመት እንዲሆን እሻለሁ በየቦታው የምናያቸው የምንሰማቸው ከጥቂት ጊዜ ወዲህ የመጡ መጥፎ ነገሮች እንዲወገዱ ምኞቴ ነው የአባይ ግድብን ወይም የዳሴው ግድባችን መስመር ይዞ ከሌሎች ሀገሮች ላይ የሚነሳው ጥያቄ በእኩል ተጠቃሚነት ሁላችንም በአንድነት በብልጽግና እንድንኖር መልካም የሆነ አመት እንዲሆን ከልቤ እመኛለሁ በመላው ዓለም የምትኖሩ እንዲሁም በኢትዮጵያ የምትኖሩ ዜጎች 2013 ዓመተ ምህረት የሰላም የክብር የብልጽግና አመት እንዲሆንልን ከልቤ እመኛለሁ አብታ ሰሞን እባላለሁ 2012 ዓመተ ምህረት ሰፋፊ ተግዳሮቶች የነበሩበት እና ከነዚህ በጥንካሬ ያሉትን ወደፊት አጎልብተን እንንቀጥልባቸው ቀጣይ ደግሞ ምንድናቸው እነዚህ ተግዳሮቶች የሚሉትን ደግሞ አስተካክለን አሻሽለን በልማቱ ዙሪያ በተለይም የሴቶችና ወጣቶች ተጠቃሚነት መንግስት የስራ እድል ፈጠራውን አጎልብቶ መቀጠል እንዳለበትና ስራ እድል መንግስት ያለባቸውን የካፒታል እጥረት እየደጎመ ወደ ተሻለ የልማት ጎዳና የሚተላለፉበትን መንገድ ማሰብ መቻል እንዳለበት ይሄን በልማቱ ዙሪያ ማስተላለፍ እፈልጋለሁ። ሰላሙ ላይ ያለው ነገር መንግስትም አሁን የጀመራቸው ነገሮች አሉ ጥሩ ነው። ጥፋተኛውን ጥፋተኛ ነህ በማለት በተለይ በብሔር የሚነግዱ በስልጣን ሽኩቻ ስልጣን ለመያዝ ብቻ የራሳቸውን ጥቅም ብቻ በማሰብ እርስ በርስ ህዝቡን የሚያፋጁ የህብረተሰብ ክፍሎች እንዳሉ እየደረሰበት ያለው ነገር አጠናክሮ ይሄን ለመስራት ደግሞ ያንድ በላይ አካል ያለ ሰው ድርሻ ብቻ ሳይሆን ህዝቡም የበኩሉን መወጣት መቻል እንዳለበት ይሄን መልእክት ማስተላለፍ ፈልጋለሁ። ከሰላሙ ዙሪያ ቀጣይ 2013 ዓመተ ምህረት የነበሩ ችግሮችን አስወግደን በሰላም በጤና የብልጽግና አመት እንዲሆንልን ለመላው የኢትዮጵያ ህዝብ እመኛለሁ። አመሰግናለሁ። ነጋ ብርሃኑ ጎንደር ዙሪያ ወረዳ ብልጽግና ፓርቲ ያደረጃጀ ዘርፍ ኃላፊ። ሀገራችን ብሔራዊ ማንነትና ሀገራዊ ማንነት እኩል ሚዛን ሰጥቶ ጠንካራ ሀገር መገንስ ለመገንባት ከፍተኛ ርብርብ የምናደርግበት ወቅት ከመሆኑም በላይ የታላቁ የዳሴ ግድብ የመጀመሪያው ሙሊት በስኬት ማጠናቀቅ አዲሱን አመት የተለየ ያደርጋል። የወጣቶች የሥራ አጥነት ችግር፣ የኑሮ ውድነት እነዚህን ተግዳሮቶች በጋራ ይህን እውን የሚያደርግ አመራርና ህዝብ መፍጠር፣ የኮሮና ቫይረስ ወረርሽኝ ለመታገል ማክስ አማራ በሚል ተጀመረውን ንቅናቄ ርቀታችን በመጠበቅ የተከለከሉ ግዴታዎች ተግባራዊ በማድረግ እንደምንሻገረውና ሀገራችን ብሩህ ተስፋ በህዝቦቿ አብሮነት ዳር የምናደርስበትና እውነተኛ የፌዴራሊዝም ስርዓት ለመገንባት የብልጽግናን ጉዞ ዳር ለማድረስ የምንተጋበት የአዲሱ አመት የሰላም የፍቅር የብልጽግና እንዲሆንላችሁ እንዲሆንልን እመኛለሁ። አመሰግናለሁ።